እንየውና በሱ አለ እንደጠኛ ነኝ በደቂቃ ውስጥ 20 ደቂቃ ይፈጅበታል ሩዝ ለመብሰል አያችሁ ምጥጣርቆታል በስሏል በቃ ሲበስል ደግሞ ነጭ ይሆንና ፍሬው ትልልቅ ትልቅ ይሆናል ዚላ ያሁን እንግዲህ በዚሁ ነው የሚጣፍጥላችሁ ተጠንቀቃችሁ የገለታ ቅቤ አረግበታለሁ ትንሽ አንድ ሾርባ ማንኪያ ከባቢ ሱስ አማስለዋለሁ ካሮታችን እንዳለ ነው ካሮቱ ብትፈልጉት በሉታላችሁ ባትፈልጉት ተውታላችሁ ከዛ ወተት የተወሰነ ትንሽ እናረግበታለን ከዛ ደግሞ ቺዝ እቤት ውስጥ በርጎ የሚሰራ እናረግበታለን ከዛ እናማስለዋለን እዚሁ ላይ ደግሞ ጨው እናረግበታለን ትንሽ ቁንዶ በርበሬ ሳይበዛ ላቀቅል እንከድነዋለን ለትንሽ ደቂቃ ከዛ ክሪሚ ይሆናል አንድ 5 ደቂቃ ሰጥቼው ነበር ሩዙ በጣም ቆንጆ ሆኗል ሳህን ላይ ላውጣና ቀምሼ ደግሞ ልንገራችሁ አሁን ለልጆች በጣም ቆንጆ ሚሆን ይመስለኛል ከለመዱ ደግሞ በቃ ያለዚህ አይ እንትን አይሉማ ሌላ ቺዝ ትንሽ አረግበታለሁ እቤት ውስጥ ይህ ቺዝ ደግሞ እንዴት ነው የሚዘጋጀው ሁሉ ጊዜ ነው መነግራችሁ በጨርቅ ላይ ጨርቅ ንጹህ ጨርቅ አወጀዴ ቢሆን ጥሩ ነው እንደዚህ ወደ 1 ሊትር እርጎ ታረጉና እዚህ ላይ ጨርቅ ላይ ታደርጉና ከዛ ውሃው ከዚህ እንደሚንጣጣብ ታረጉታላችሁ እንደዚህ ላይ ይሆን ነገር ላይ ቋጥራችሁ ታስይዙትና ከዚህ ተቋጥ ጠብ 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 ይልና ኦኬ ከዛ ካንድ 2 ሰዓት 3 ሰዓት በኋላ የዚህ አይነት ቺዝ ትሰራላችሁ ይሄ ቺዝ ነው ከርጎ ይመጣል እዛው ጤና ጤናማ ቺዝ እንግዲህ ቀምሼ ልንገራችሁ ካሮት እንግዲህ እኔ ለልጆቼ ቁጭ ነው ማረግላቸው ይበሉታል ሲጣፍጥ ይሄ ድሽ ለእራት በጣም በጣም የሚስማማ እራት ነው ለልጆች ልክ ከስናካቸው በኋላ ሆምወርካቸውን ከጨረሱ በኋላ እራታቸውን በሚበሉበት ሰዓት በጣም ቆንጆ በጣም ቆንጆ ነው ስለዚህ ይሄን ሞክሩት ሞክራችሁ ደግሞ እኔ ማወቅ ፈልጋለሁ ለሚቀጥለው በብሮኮሊ እንሰራለን ቆንጆ ሩዝ በበሰለ ሩዝ ብሮኮሊ እንጨምርበታለን የትም እንዳትሄዱ